ስሜ ነቢል ኢሚል ባላለው አንደኛው መውጣት ማንኛው ሰው ይመኛል እኔ ደግሞ ያው በተሻለኛ አቅም ያለኝን ነገር በማቅረብ ያለኝን ጉልበት በዚህ ውድድር ላይ እንዳሳይ ፈልጋለሁ እንደገና ፍቅር እንደገና እንደገና መውደድ እንደገና እንደገና ላይገኝምና እንደገና ለምን ታኮርፊያለሽ እንደገና ፈገግታ ስጪኝ ለውድድር ይሄ ዘፈን በጣም አይመቸው ምንም የድምጽህን ሬንጅ ምናምን የሚናገር አይደለም የሆነ ነገር በቀየር ላንተ ጥሩ ሌላ አለኝ ሌላ ዘፈን ቀየር የኔ አካል የኔው ነሽ ምን አወርስሻለሁ አንጀትና ልቤ ያው ትችልሻለሁ በሐሳብ ብርሃን የኔ አለ በቃተል በቀጥ የኔ አለ የመውደድ ንርሃ የኔ አለ የፍቅርን ውሃጥ የኔ አለ ካንቺ ትንፋሽ በቀ በምንም አልቆርጥ ነቢል ዜማዎቹን ዳርስ አታደርስ መሬት እየጣልክ እየጣልክ ድምጽ ይሰራል ይቀልጻሉ ውስጥ አለ የሆነ ነገር አለ ጌጥ ጌጡ አለ በራስ ማለት ነው እንደውም ዜማውን አንዳንድ ቦታ ይቀይራል በራስ ስትለው ሶራይት ግን ተጀምሮ ዳር ሳይደርስ ተደሞ ሌላ ተነሳለ እዚህ ጋር ያንን ደሞ ተጥለዋል ሳታስተማመው ቶን ኳሊቲው ቆንጆ ነው በጣም ከዛ በኋላ ግን ዘፈን ብዙ ምትታዳምጣ አይመስልኝ አልሰማህም ብዙ ዘፈኖች ቅርታ ቶን ያደኩት ካርቱም ነው አማርኛው በቅርብ ጊዜ ለምትኩት ለዚህ ነው ዘፈኖቹን አታቃቸው መስሎ ነው ዘፈን በጣም ሰምተ ቢሆን ከባድ ነበር ምክንያቱም ጆሮ የለህም ማለት ነው አሪፍ ጆሮ ሙዚቃ የሚያዳምጥና ቴክኒኮቹን እያንዳንዱ ዘፈን ላይ ያለውን ቴክኒክ የሚውጥ አይነት ጆሮ የለህም ማለት ነው ነበር የሚሆነው ግን ሙዚቃ ካልሰማህ ደግሞ ሌላው አንድኛው ነው አሁን እኔም እሱን ነው ማስበው እዚህ ተወልደ ካላደክ ብዙ ዘፈኖችን መታቅ ካልነበረ ሪትም ግን ቶሎ መያዝ ያለበት ነገር ነው ሪትም የትም ተወልደ የትም ብታድክ ሪትም ሪትም ሱዳን ተወልደ አድገ ግን እንዴት ነው የሱዳን ዘፋኞች እኮ የሚገርሙ ናቸው የሚቀልጹት በጣም ማመን እስኪያቀት ድረስ የሱዳን ሀገር ዘፈናለ ሱዳን ሀገር ዘፋኞች ማመን ነው ያቀተው ልስበላችሁ አናዛራት በሪአ አናዛራት በሪአ ወመምዙጅ አፍኸጀል አልበሰማት ተደው ዘይ ዘይኑር አለአመል وجهك بين مسايرك زي بدرك تمل تسكر قلبي تشعل حبي يشهد ربي انا بهواك تسكر قلبي مجمراو ده زنبلو سد نباب نبر عطر سد نباب عطر سد نباب نبر يا ሁለተኛው ነባን ባይነት ነው ሱዳንኛው ላይ ስትመጣ ሱዳንኛው ላይ ጥሩ የሱዳንኛ ያጫውት ስልጣን ነው ግን እንደዛም ሆኖ አመታት ላይ ችግር ያለው ሁኔታዎች ይታዩ ነበር ከኋላው አደጋለው ያገኘው ግን ቢጫ ነው በዚህ በቢጫ አርፋል ማለት ነው እሺ ሹክራ አህመድ ወርዲ ዘፋኙ በሞቱ በጣም አዝኛለሁ ግን እንግዲህ የሱን ዘፈን አንድ አላማ አለኝ እሱ የሱዳን ዘፈንና የኢትዮጵያን ሙዚቃ ቀራ ወይ አዋህጂ ለማስማት ለህዝቡን ለማሳየት ምኞቴ ነው ወዳናቴ ከልብ ነው ማመሰግነው ስለ ድጋፍሽኝ ለስራ ባልደረቦቼ ለጓደኞቼ በመሉ በጣም አመሰግናቸዋለሁ ስለ ድጋፋችሁ